ከአንድ የእንግዳ ማረፊያ ጊቢ ውስጥ በመግባት የስርቆት ወንጀል የፈጸሙ ግለሰብ በስራት ተቀጣ ረዳሳጅን አለም የዚህን ዜና ዝርዝር ያቀርበዋል በቀለ ቢሻው የተባሉ ተከሳሽ የወንጀል ድርጊቱን እየፈጸመው ነሐሴ 20 ቀን 2016 ዓ ምት በቂርቆስ ክፍለ ከተማ ወረዳ ሁለት አይሻ መስጊድ ተብሎ ከሚጠረው አካባቢ ከሚገኝ አንድ የእንግዳ ማረፊያ ውስጥ ነው የላንች አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን እንዳሻው ትርጁም እንደገለጹት ተከሳሹ በሌሊቱ ክፍለ ጊዜ ወደ እንግዳ ማረፊያው በመግባት ሰሳ3ሺህ የሚገመቱ የተለያዩ አልባሳትን በመስረቅ ይሰወራል የግል ተበዳይ በእንግዳ ማረፊያው ውስጥ የተፈጸመውን ወንጀል ለፖሊስ መረጃ ከሰጡ በኋላ ፖሊስ ተገቢውን ማስረጃ በማሰባሰብ ተከሳሹን በቁጥጥር ስር በመዋል ምርመራ በማጣራት በአቃቢ ህግ በኩል ክስ እንዲመሰረትበት ተደርጓል በወቅቱ ይህንን ድርጊት ሲፈጸም የሚያሳይ ሲሲቲቪ ካሜራ በወቅቱ በግቢ ስለ ስለነበረ ይህን ሲሲቲቪ ካሜራ ከግል ተበዳይ በፍሌሽ በማስመጣት ይህንን ምርመራ ከምርመራ መዝገባችን ጋር በማያያዝ ምርመራውን የማጣራት ስራ ሰርን ድርጊት ግለሰብ መከታተል እየፈለግነው ነው ባለንበት በተለምዶ መስቀል ፍላወር ተብሎ በሚጠራበት አካባቢ አገኘ ነው ካሉት የሲቪል ክትል ፖሊስ አባላት ጋር በመያዝ ተጠጣሪውን ወደ ጣቢያችን አምተን የምርመራ የማጣራት ስራን የጀመር ነው ማለት ነው ባደረግ ነው በሰፊ የምርመራ ማጣራት ስራ ተጠጣሪውም ይህን ድርጊት መፈጸሙን አምኗል የተከሳሽ በቀለ ቢሻውን ጉዳይ እየተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቅርቆስ ምድብ ሶስተኛ ወንጀል ችሎት መስከረም 9 ቀን 2017 ዓ ም በኋላው ችሎት ተከሳሹን እያስተምራል ሌሎችን ያስጠነቅቃል በማለት በአምስት ዓመት እስራት እንዲቀጣ ውሳኔ አስተላልፏል ወንጀል እንዳይፈጸም አስቀድሞ ለመከላከልና ከተፈጸመ በኋላ ፈጻሚዎቹ በሕግ አግባብ ተጠያቂ እንዲሆኑ ህብረተሰቡ ከፖሊስ ጎን በመሆን እያበረከተ ያለውን አስተዋጽኦ አጠናክሮ መቀጠል እንደሚገባ መርማሪው አሳስበዋል ህብረተሰቡ ያው ለፖሊስ መተባበር ያለበት በቀናነት ይህን ወንጀል እንዳይፈጸምም በራሱም ሆነ በሌሎች ሲፈጸም ለሚመለከተ ህግ አካል ጥቆማ ያደርሳል ይህን ጥቆማ መነሻ ማድረግ ደግሞ ይህን ስራ ለምን ሰራው በተለይ ለወንጀል ምርመራ በጣም እገዛና ተግባራዊም ስለሚሆን ይህንን መነሻ በማድረግ ምርመራውን እያጣራን እንደዚህ አይነት የመሳሰሉትን ብይኖች በማሰጠት ሌሎችንም ወንጀል እንዳይፈጸሙ በጣም ከፍተኛ አስተዋጽኦ ይኖረዋል ማለት ነው